የተከበራችሁ የፈታሪሊ ቤተሰቦች ሰላም ጤና በእያላችሁበት ይድረሳችሁ። ለታሙስ ከረፋድ የተሰሙ ትኩስና አነጋጋሪ ጉዳዮችን ይዘን ተገኝተናል። በቅድሚያ ከመረጃው እናስተዋውቃችሁ። ከሲኖዶሱ ከረር ያለ ማስጠንቀቂያ ለመንግስት ተሰጠ። ጠቅላይ ሚኒስትሩ የሰጡት ማብራሪያ በቤተ ክርስቲያኗና በምእመኖች ቁጣ ቀስቅሷል። ከበድ ያለ ንቅናቄን የፈጠረ ሲሆን ቤተ ክርስቲያኗ መብቷ በሕግ የማይከበርላት ከሆነ የማያቋርጥ ሰልፍ እንደምትጠራ፣ የእምነቱ ተከታዮች እስከ ሞት የሚደርስ መስዋዕትነት ለመክፈል ዝግጁ መሆኗን ለአራት ኪሎ ቤተ መንግስት አሳውቃለች። የሲኖዶሱን ጠበቅ ያለ መግለጫ ተቃውሞ ከተነሳበት የጠቅላይ ሚኒስትሩ ማብራሪያ ጋር አያይዘን ወደ እናንተ ለማድረስ ይዘነዋል። በዋሽንግተን የሚገኙ ኢትዮጵያውያን ቤተ ክርስቲያኗን በመደገፍ የተቃውሞ ሰልፍ አካሄዱ። ከአምባሳደር ስለሽም ጋር የተወያዩ ሲሆን አምባሳደሩ ተቃውሞውን ለመንግስት እንደሚያደርሱ ቃል ገብተዋል። ተቃውሞ ሰልፉን የተመለከተ መረጃ አሰናድተናል። ጠቅላዩ ዛሬ ድምፃቸውን አሰምተዋል። ለረጅም ዘመን ሳይገለጥ አልፎ ተርፎም እንደ ትክክለኛ ነገር ሲቆጠር የኖረን ማኅበራዊ ስብራት በሆነ አጋጣሚ ተገልጦ ፊት ለፊት ሲጋፈጡት በመጀመሪያ በድንጋጤ ተውጦ የሚያደርጉት ቢጠፋም ብዛም አይደንቅም፣ ተፈጥሯዊ ምላሽ ነውም ሲሉ አንድ ሐሳብ አንስተዋል። የጠቅላዩን ሐሳብ የተመለከተ መረጃ አክለናል። ወደ ትግራይ የሚያመሩ መኪኖች ቆቦና ወልዲያ ላይ ታግተዋል ተባለ። ህውሃት የሰላም ሂደቱን የሚያውክ ድርጊት ነው ሲል ተሰምቷል። መስመሩ ላይ ምን ተፈጠረ? ከጥንቅራችን መልስ ያገኛሉ። ሰሜን ሸዋ ላይ በታጣቂዎች ተኩስ ስለተገደለው ቻይናዊ የኦሮሚያ ክልላዊ መንግስት መልስ አውጥቷል። መልሱን ከመረጃው ይዘናል። ኢትዮጵያ አልሸባብን በመዋጋት ዘመቻ ልትሳተፍ ነው። ዘመቻውን ለመቀላቀልም ጠቅላይ ሚኒስትሩ በሞቃዲሾ ስብሰባ ተስማምተው መጥተዋል። በዚሁ ዙሪያ ያለውን ሙሉ መረጃ ይዘናል። ኢትዮጵያ የቀይ ባህር ፎረም ከተሰኘውና በሳውዲ አረቢያ አነሳሽነት ከሶስት ዓመታት በፊት ከተመሠረተው የስምንት ሀገራት ስብሰባ ውጪ መደረጓ በፓርላማ ጥያቄ ማስነሳቱን እንዲሁም ዕድሜያቸውን የሚያጭበረብሩ አትሌቶች ላይ እርምጃ ሊወሰድ መሆኑን በረፋዱ ጥንቅራችን አክለን ይዘናል። ቆይታችሁን እስከ መጨረሻው ከፈታ መረጃ ጋር እንድታደርጉ እየጋበዝን ወደ ጥንቅራችን እናልፋለን። የሲኖዶሱ ጥብቅ ማስጠንቀቂያ። ከሰሞኑ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ውስጥ የተፈጠረውን ችግር ተከትሎ ጠቅላይ ሚኒስትር አብይ አህመድ የሰጡት ማብራሪያ በበርካቶች ዘንድ ጠበቅ ያለ ተቃውሞ እየገጠመው ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በሰጠው መግለጫም ጠቅላይ ሚኒስትሩ የሰጧቸውን ሐሳቦች አንድ በአንድ ዘርዝሮ በስድስት ነጥቦች በማስቀመጥ ያለውን ተቃውሞ ነጥብ በነጥብ አስቀምጧል። በዚህም አሁን ባለው አካሄድ የቤተ ክርስቲያኒቷ ሕጋዊ መብት ካልተከበረ ሲኖዶሱ ሰላማዊ ሰልፍ እንደሚጠራም ጭምር በመግለጽ በጥብቅ አስጠንቅቋል። ጠቅላይ ሚኒስትሩ ያነሷቸውን ሐሳቦች በዝርዝርና ነጥብ በነጥብ ተንትኖ አንድ በአንድ ምላሽ የሰጠባቸው ይሄው የሲኖዶሱ የትላንት መግለጫ በመጨረሻም መንግስታችን በሕገ መንግስቱ የተጣለበትን ኃላፊነት በመወጣት የቤተ ክርስቲያኒቱን ተቋማዊ ልዕልና በሕግ የተሰጣትን መብትና ጥቅም በማስከበር ሕገ ወጡን ድርጊት ተገቢውን እርምት በመስጠት ኃላፊነቱን እንዲወጣ ቅዱስ ሲኖዶስ በጥብቅ እያሳሰበ፣ ይህ የማይሆን ከሆነ ግን ከቅዱስ ፓትርያርኩ ጀምሮ ብፁዓን አበው ሊቃነ ጳጳሳት የቤተ ክርስቲያኒቱ አገልጋይ ካህናትና ምዕመናን ጭምር የሚሳተፉበት ሀገር አቀፍና ዓለም አቀፍ ሰላማዊ ሰልፍ በማካሄድ በደላችንን ለዓለም ሕዝብ ችግሩ ተፈቶ የቤተ ክርስቲያኒቱ መብት እስኪረጋገጥ ድረስ ያለማቋረጥ እስከ ሕይወት መሥዋዕትነትን ድረስ በመክፈል የምናሳውቅ መሆኑን ቅዱስ ሲኖዶሱ ይገልጻል በማለትም ነገሮች የማይስተካከሉ ከሆነ ወዴት አቅጣጫ ሊሄድ እንደሚችል አመላክተዋል። ጠቅላይ ሚኒስትሩ በዚሁ ዙሪያ ከሲኖዶሱ መግለጫ ቀደም ብሎ በተፈጠረው ችግር ዙሪያ በሰጡት ማብራሪያ ጉዳዩ በቋንቋ ከመጠቀም መብት ጋርና ከሹመት ፍትሐዊነት የተያያዘ መሆኑን አያይዘው ነው ሲናገሩ የተሰሙት። ከዚሁ ጋር በተያያዘም ሲኖዶሱ በመግለጫው ላይ ባስቀመጠው ነጥብም ምላሽ ሰጥቶበታል። በዚሁ የመግለጫ ምላሽም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአምልኮና የሥርዓት መጻሕፍቶች በኦሮምኛ ቋንቋ በማስተርጎም ለአገልግሎት ያበረከተች፣ ሕገወጥ ሹመቱን ከፈጸሙት ሦስቱ የተሻሩት ሊቃነ ጳጳሳት ጨምሮ በርካታ የቋንቋው ተናጋሪ ብፁዓን ሊቃነ ጳጳሳትን በክልሉ ባሉ አህጉረ ስብከት መድባ አገልግሎት እየሰጠች የክልሉን ተወላጆች በቋንቋቸው የቤተ ክርስቲያኒቱን ዕውቀት ቀስመው ለአገልግሎት ብቁ እንዲሆኑ መንፈሳዊ ኮሌጆችን በመክፈት በሁሉም አህጉረ ስብከት የካህናት ማሰልጠኛ ተቋማትን አደራጅታ በብዙ ሺዎች የሚቆጠሩ አገልጋይ ካህናት፣ ዲያቆናትና ሰባኪያነ ወንጌል አስተምራ ለአገልግሎት አሰማርታ እያለች የቋንቋ አገልግሎትን እንደተቃወመችና ለአገልግሎቱም በሯን እንደዘጋች በሚያስቆጥር ሁኔታ የተሰጠው ማብራሪያ ከእውነታቸው የራቀና የሕገ ወጥ ስልጣን ፈላጊዎችን ሕገ ወጥ አካሄድና መግለጫ እውቅና የሚሰጥ አድራጎት በመሆኑ እርምት እንዲሰጥበት ቅዱስ ሲኖዶስ በጽኑ ያሳስባል በማለት ነው በቤተ ክርስቲያኗ በኩል ይኸው መግለጫ የተሰጠው።
በፓትርያርኩ የሚመራው ቅዱስ ሲኖዶስ ደግሞ ከቤተ ክርስቲያኗ ስርዓትና ሕግ ውጪ ተሰጥቷል ያለውን የጳጳሳት ሹመት ተከትሎ ጥር 18 ቀን 2015 ዓ.ም የጵጵስና ሹመት የሰጡና የተቀበሉ አባቶች ከቤተ ክርስቲያኒቷ ተወግዘው እንዲለዩ መወሰኑ የሚታወስ ሲሆን በአሁኑ ሰዓትም እነዚሁ ተወግዘው ተለዩ የተባሉት አካላት ወደ ኦሮሚያ የተለያዩ ሀገረ ስብከቶች በመሄድ አብያተ ክርስቲያናትን የመረከብ ሂደት ውስጥ መግባታቸው ደግሞ ነገሮች እየተካረሩ እንዲሄዱ አድርጓቸዋል። በዚህ ዙሪያ ከሰሞኑ ከታዩት ችግሮች በተጨማሪ በብፁዕ አቡነ ናትናኤል የሚመራውን የምስራቅ ወለጋ ሆሮ ጉድሮ ወለጋ ሀገረ ስብከት በትናንትናው ዕለት ተመሳሳይ ችግር የገጠመውን ነው መረጃዎች ያመለከቱት። ከዚህ ባለፈ በእነዚሁ አካባቢዎች ያሉት አባቶች በአንጻሩ በጸጥታ ኃይሎች ለእስር መዳረጋቸውም እንደዚሁ ነገሮች ከበድ ወዳለ ቅሬታ እየወሰዳቸው ነው። የቤተ ክርስቲያኗ መሪዎችና ምዕመናኑ መንግስት ከሀገሪቱ ህገ መንግስት ውጭ በሃይማኖት ጉዳይ ጣልቃ በመግባት ሌላኛውን አፈንጋጭ አካል መዋቅራዊ ድጋፍ እየሰጠ ነው ሲሉ ክሳቸውን እያሰሙ ይገኛሉ። ጠቅላይ ሚኒስትሩ ለካቢኔ አባሎቻቸው በሰጡት ማብራሪያም ሲኖዶሱ ለገጠመው ችግር መፍትሄው ድርድር ነው ብለን መንግስት አደራዳሪዎች ልኮ ነበር፣ ነገር ግን ውድቅ ተደርጓል። እኛ ምክር ለመስጠት እንጂ ማዘዝ አንችልም ሲሉ ነበር የተናገሩት። ከዚህ ውጭም ጠቅላይ ሚኒስትሩ በኦርቶዶክስ ቤተ ክርስቲያን ሲኖዶስ ስለተፈጠረው ችግር ውስጥ ባለስልጣኖቻቸው እጃቸውን እንዳያስገቡ ጠበቅ ያለ ማስጠንቀቂያን ሲሰጡ ተስተውሏል። ብዙዎች መንግስት በአሁኑ ሰዓት ጉዳዩን የያዘበት መንገድ ለሀገሪቱ ቀጣይ አካሄድ ከባድ ፈተናን የሚደቅንና ያልተጠበቁ ፖለቲካዊ ክስተቶችንም ሊፈጥር ስለሚችል ነገሮችን ሰከን ብሎ ተመልክቶ ውጥረቶች ረግበው በሰከነ መንገድ ቢታዩ ከምንም በላይ የተሻለ ይሆናል የሚለውን አስታራቂ ሀሳባቸውን እየሰነዘሩ ነው። በተያያዘ መረጃ በዋሽንግተን የሚገኙ ኢትዮጵያውያን የተቃውሞ ሰልፍ አካሄዱ፣ ከአምባሳደር ስለሺም ጋር ተወያዩ። ሰሞኑን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከተከሰተው ችግር ጋር በተያያዘ በዋሽንግተን ዲሲና አካባቢ የሚገኙ ነዋሪዎች በትላንትናው ዕለት ሰላማዊ ሰልፍ አድርገዋል። ነዋሪዎቹ በዚሁ ሰላማዊ ሰልፍ ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ እየደረሰ ያለው ወከባ እንዲቆም ሲሉም ጠይቀዋል። ከሰልፉ በኋላም ነዋሪዎቹ በዚያው በዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ በመገኘትም በኢትዮጵያ አሜሪካ አምባሳደር ከሆኑት አምባሳደር ስለሺ በቀለ ጋር ተወያይተው ያዘጋጁትንም ደብዳቤ ለኤምባሲው ያስገቡ መሆኑን በዋሽንግተን የኢትዮጵያ ኤምባሲ በትዊተር ልጥፉ ላይ አጋርቷል። ይኸው የትዊተር መረጃም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዛሬ በኤምባሲያችን ሰላማዊ ሰልፍ አድርገዋል፣ አምባሳደር ስለሺ በቀለም የሰልፉ አስተባባሪዎችን ተቀብለው ጥያቄያቸውን ለመንግስት አካላት እንደሚያደርሱ ቃል ገብተዋል ብሏል። ይህ በእንዲህ እንዳለ በአሁኑ ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ እየደረሰ ነው ባሉት ጥቃትና ወከባ ተቃውሟቸውን ለማሰማት በዚያው በአሜሪካ ዴንቨር፣ ሎስ አንጀለስ እና ሌሎች አካባቢዎች ያሉ ኢትዮጵያውያንም ጥሪያቸውን አስተላልፈዋል። ወደ ቀጣይ እርሳችን አለፍ። ለረጅም ጊዜ የዘለቁ ስብራቶች አሉብን። ጠቅላይ ሚኒስትር አብይ አህመድ በዛሬው ማለዳ አንድ መልእክት አለኝ እነሆ ይድረሳችሁ ብለዋል። ጠቅላዩ በዚሁ መልእክታቸው በኢትዮጵያ አሁን ያሉት ችግሮች የቀደሙት ችግሮች ድርብርብ ውጤቶች እንጂ የዛሬ ብቻ ተደርገው ሊወሰዱ አይገባም ሲሉ ተናግረዋል። በዚህም በፖለቲካው፣ በኢኮኖሚው፣ በማህበራዊው፣ በፍትህም ሆነ በጸጥታ ዘርፍ በተመሳሳይ ለረጅም ጊዜ የዘለቁ ስብራቶች አሉብን። ዘላቂነትንና አዋጭነትን ታሳቢ ያላደረጉ ብድሮች፣ ደካማ የፕሮጀክት አፈጻጸሞች፣ ብክነትና ስርቆት፣ የተቋማት መቀንጨር፣ እጅግ ከፋፋይ የፖለቲካ ትርክትና ጽንፍ የወጣ ብሔርተኝነት፣ በእምነት ተቋማትና በማህበራዊ ተቋማት ውስጥ ያሉ ፈተናዎች፣ በውጭ ግንኙነት የነበሩ ድክመቶች፣ በሞራልና እሴቶች ላይ የደረሱ ስብራቶች ባለፉት ብዙ አስርተ ዓመታት በሂደት ተፈጥረውና ተንሰራፍተው ቆይተዋል ያሉ ሲሆን ከእነዚህም ውስጥ ከሰሞኑ በ12ኛ ክፍል መልቀቂያ ፈተና ከ95 በመቶ በላይ የሚሆኑ ስለወደቁበት ፈተና አንስተው ችግሩ የዛሬ ሳይሆን ከትላንት የሚቀዳ ነው ብለውታል። በቅርቡ በሁለተኛ ደረጃ ትምህርት የመልቀቂያ ፈተና የተገኘው ውጤት ለዚህ ጥሩ ማሳያ ነው። ከብዙ ጥናትና ሙግት በኋላ ኩረጃና ስርቆትን በከፍተኛ ሁኔታ ለመቀነስ ተግባራዊ የተደረገው የተማከለ የፈተና ስልት ያስገኘው ውጤት ከፍተኛ ማህበረሰባዊ መደናገጥን ሲፈጥር ታይቷል ያሉት ጠቅላይ ሚኒስትሩ ከተፈታኞቹ 50 ከመቶና ከዚያ በላይ ጥያቄዎቹ መልሰው ለማለፍ የቻሉት ተማሪዎች ቁጥር እጅግ አናሳ ናቸው። በሺ የሚቆጠሩ ትምህርት ቤቶች አንድ ተማሪ እንኳን ለማሳለፍ ያልቻሉበት ሁኔታ ተፈጠረ። ይህም የትምህርት ጥራት ላይ ያሉብንን ችግሮችና ያለንበትን ቀውስ ፍንትው አድርጎ አሳየን። የችግሩን ልክ በአግባቡ በአሃዝ ደረጃ የተገነዘብነውና ያየነው አሁን ቢሆንም ችግሩ ግን በፈተና የተገለጠ እንጂ የተፈጠረ አይደለም። የትምህርት ስርዓቱ ስብራት ዛሬ የተፈተኑትን ተማሪዎች የሚያስተምሩ አስተማሪዎች ከተመለመሉበት ከሰለጠኑበት መንገድ፣ አጠቃላይ የትምህርት ስርዓቱ ከተመራበት ፖሊሲና አቅጣጫና ከሌሎች ብዙ ጉዳዮች ጋር የተያያዘ ባለፉት አስርት ዓመታት የሄድንበት የተንሻፈፈ ጉዞ ውጤት ነው ሲሉ በዚሁ የዛሬ ማለዳ መልእክታቸው ላይ አስፍረው ታይተዋል። በቀጣይ መረጃችን ወደ ትግራይ የሚያመሩ መኪኖች ቆቦና ወልዲያ ላይ ታግተዋል ተባለ። የቆቦ ወልዲያ መንገድ ባልታወቀ ምክንያት ለመኪኖች ዝግ መደረጉ ባለፉት ቀናት ከስፍራው መረጃዎች ሲደርሱ ነበር።
የህወሓት ሚዲያ የሆነው ድምፅ ወያኔ መንገዱ ስለመዘጋቱ መረጃ አሰራጭቷል። በቆቦና ወልዲያ መካከል የተለያዩ ሸቀጦች የጫኑ ከ300 በላይ ተሽከርካሪዎች እንዳያልፉ መከልከላቸውን የተነገሩ ከአርብ ጥር 19 2015 ዓ.ም ጀምሮ ከአዲስ አበባ ወደ ትግራይ የተለያዩ ሸቀጦች ጭነው ሲጓዙ የነበሩ ከ300 በላይ ተሽከርካሪዎችን በቆቦና ወልዲያ ማለፍም ሆነ ወደ መጡበት መመለስ አለመቻላቸውን ለማወቅ ተችሏል። ሸቀጥ የጫኑት ተሽከርካሪዎች ወደ ትግራይ እንዳያልፉ ያደረጉት የአማራ ክልል ፖሊስ፣ ሚሊሻ፣ ልዩ ኃይልና ፋኖ ሲሆኑ ይህን ተግባር የፈጸሙት ደግሞ በሰሜን ወሎ ዞን የወልዲያ ከተማ አስተዳደር በተላለፈ ትዕዛዝ ነው ሲል ድምፅ ወያኔ ከሷል። ለስድስት ቀናት እንዳያልፉ ታግተው ከነበሩት አሽከርካሪዎች መካከል ለዜና ምንጩ መረጃ የሰጡት በመንገዱ መጠጥ የጫኑ ተሽከርካሪዎች ለማለፍ ብዙ እንደማይቸገሩ፣ ሆኖም ሌሎች መሠረታዊ ሸቀጦች ላይ ግን ክልከላው እንደነበር ገልጸዋል። በተያያዘ መረጃ ሸቀጥ የጫኑ መኪኖች ለማለፍ ገንዘብ ይከፍላሉ የሚል ጉዳይም ተነስቷል። በሐራና በከሚሴ ኬላዎች አሁን ወደ ታገቱበት ቦታ ለመድረስ አብዛኞቹ ተሽከርካሪዎች 20 ሺህ ብር ከፍለው ለማለፍ ይገደዳሉ ሲል የህወሓት ልሳን ዘግቧል። ሸቀጦች የጫኑ ተሽከርካሪዎች ወደ ትግራይ እንዳያልፉ እየተደረገ ያለው ክልከላ ለተደረሰው የሰላም ስምምነት እንቅፋትና ወደፊት ለመውሰድ የሚደረገው ጥረትን የሚያስተጓጉል ተግባር ነው ሲል ሚዲያው ክሱን አሰምቷል። መኪኖች እንዳያልፉ መደረጉ ከሌሎች መረጃዎች በተገኙ ምንጮች የታወቀ ሲሆን ህወሓት እንደሚከሰው ሸቀጥና መጠጥ የጫኑ መለየትና እያስከፈሉ ማሳለፍ በሚለው ላይ የጠራ መረጃ የለም። የቆቦም ሆነ የወልዲያ አስተዳደር በጉዳዩ እስካሁን የሰጠው መልስ የለም። ወደ ቀጣይ መረጃ አለፍ። የኦሮሚያ ክልላዊ መንግስት በቻይናዊው ግድያ ምላሽ ሰጠ። አንድ ቻይናዊ በኦሮሚያ ክልል ገብረ ጉራቻ ከተማ ከተገደለ በኋላ ቻይና በክልሉ ለሚንቀሳቀሱ ዜጎቿ ማስጠንቀቂያ ሰጥታ ነበር። በክልሉ 9 ዜጎቿ በታጣቂ ቡድኖች ተኩሱ ተከፍቶባቸው አንዱ ህይወቱ ማለፉን ሮይተርስና ኤኤፍፒ ዜና ወኪሎች በኢትዮጵያ የቻይና ኤምባሲን ዋቢ አድርገው ዘግበዋል። ይህን ተከትሎ የኦሮሚያ ክልላዊ መንግስት በሰጠው ምላሽ ኦነግ ሸኔን የገደለው ብሏል። ቡድኑ የቻይና ዜጎችን እያሰጋ መጥቷል። በዚሁ ዙሪያ መግለጫ ያወጣው የቻይና ኤምባሲ የጉዞ ማስጠንቀቂያ ላይ ከፍተኛ የአደጋ ስጋት ባለበት አካባቢ ከሆናችሁ በአስቸኳይ ደህንነቱ ወደ ተጠበቀ አካባቢ መውጣት አለባችሁ ብሏል። ኤምባሲው በኦሮሚያ ክልልና በአጎራባች ክልሎች በጦር መሳሪያ የታገዘ ጥቃት፣ አፈናና ዘረፋ እየተስፋፋ ነው ብሏል። መንግስት ሸኔ ብሎ የሚጠራው ይህ ታጣቂ ቡድን በመንግስት ባለስልጣናትና በዜጎች ግድያ እንዲሁም የውጭ ዜጎችን ጨምሮ ሰዎችን አግቶ ገንዘብ በመጠየቅ ስሙ በተደጋጋሚ ይነሳል። ባለፈው ሳምንትም ታጣቂ ቡድኑ ከ20 ያላነሱ የዳንጎቴ ሲሚንቶ የመሐንዲሶች ቡድንን አፍኖ ወስዶ ነበር። ሮይተርስ እነዚህ ታፍነው የነበሩት የሲሚንቶ ፋብሪካው ሰራተኞች ምንም ጉዳት ሳይደርስባቸው ተለቀዋል ሲል ዘግቧል። ከሁለት ወራት በፊት ደግሞ ከ30 ያላነሱ የሲሚንቶ ፋብሪካው ሰራተኞች በኦሮሚያ ክልል ምዕራብ ሸዋ ዞን አዳ አበርጋ ወረዳ በታጣቂ ቡድኑ አባላት ታግተው ነበር። በወቅቱ ምንጮች እገታውን የፈጸመው ኦነግ ሸኔ ነው ብለው ነበር። ወደ ቀጣይ ርዕሳችን ስንወስዳችሁ ኢትዮጵያ አልሸባብን በመዋጋት ዘመቻ ልትሳተፍ ነው። የሶማሊያ፣ የኢትዮጵያ፣ ኬንያና ጅቡቲ መሪዎች በቁልፍ የአልሸባብ ይዞታዎች ላይ ያነጣጠረ ጠንካራ ዘመቻ በጋራ ለማቀድና ለማከናወን ከስምምነት ላይ ደረሱ። የአራት ሀገራቱ መሪዎች በሽብርተኝነት ቁጥጥር ስር የሚገኙ አካባቢዎችን ነጻ የሚያወጣና የመጨረሻ የተባለለትን ዘመቻ ለማካሄድ መስማማታቸውን አስታውቀዋል። አልሸባብ ከ16 ዓመታት በላይ ያመሳት ሶማሊያና ጎረቤቶቿ በጋራ ሊያከናውኑት ያቀዱት ዘመቻ ይፋ የተደረገው በትላንትናው ዕለት በሞቃዲሾ ከተደረገ የአራት ሀገራት መሪዎች ጉባኤ በኋላ ነው። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በመሩት በዚህ ጉባኤ ላይ ጠቅላይ ሚኒስትር አብይ አህመድ፣ የኬንያው ፕሬዝዳንት ዊልያም ሩቶና የጅቡቲ ፕሬዝዳንት ኢስማኤል ኦማር ጉሌህ ተሳትፈዋል። የመሪዎቹ ጉባኤ ሲጠናቀቅ የወጣው መግለጫ አራቱ ሀገራት በአልሸባብ ላይ ጠንካራ ዘመቻ ለመጀመር መስማማታቸውን ይፋ አድርጓል። አራቱ ሀገራት ከዚህ ስምምነት ላይ የደረሱት የሶማሊያ ጦር በአልሸባብ ላይ በጀመረው ዘመቻ ጎረቤት ሀገራት ጉልህ ተሳትፎ እንዲያደርጉ የፕሬዝዳንት ሐሰን ሼክ መሐመድ መንግስት ባቀረበው ጥያቄ መሰረት ነው። በጉባኤው የሀገራቱ መሪዎች በአልሸባብ ላይ ያነጣጠረ ቁርጠኛ የዘመቻ ስልት በጋራ ማቀድና ቀጠናዊ ድጋፍ ማሰባሰብ አስፈላጊ እንደሆነ አጽንኦት መስጠታቸው በመግለጫው ላይ ተጠቅሷል። አራቱ መሪዎች ጠላት ያሉት አልሸባብን ለመግታትና ለማሸነፍ የሚደረጉ ዘመቻዎችን እና ሁለንተናዊ አቅሞችን የሚያስተባብር የጋራ ስርዓት እንዲቋቋም መወሰናቸው ከሞቃዲሾ ጉባኤ በኋላ ይፋ የሆነው መግለጫ ይጠቁማል። አዲስ ቅጥር ወታደሮችን ለማስታጠቅና የሶማሊያ ብሔራዊ ጦርን የመሳሪያ አቅም ለማሳደግ የሶማሊያ መንግስት ያቀረበውን ጥሪ ኢትዮጵያ፣ ኬንያና ጅቡቲ በበጎ መቀበላቸውን መግለጫው አትቷል። የአራቱ ሀገሮች እቅድ በአፍሪካ ህብረት ስር ወደ ሶማሊያ የዘመቱ ሰላም አስከባሪ ወታደሮችን ቁጥር ቀስ በቀስ በመቀነስ በሂደት የጸጥታ ጥበቃ ኃላፊነቶችን ለሀገሪቱ የጸጥታ ጥበቃ ተቋማት ማሸጋገርን ጭምር ያካተተ ነው። ይህ የሶማሊያ ክፍል በትላንቱ የሞቃዲሾ ጉባኤ የተሳተፉ የአራት ሀገራት መሪዎች በበርካታ ግንባሮች ያቀዱት አልሸባብን አስሶ የማጥፋት ዘመቻ የሚከናወንበት ነው።
በቀጣይ መረጃችን ኢትዮጵያ ከቀይ ባህር ፎረም ስብስብ መገለሏ በፓርላማ ጥያቄ አስነሳ። ኢትዮጵያ የቀይ ባህር ፎረም ከተሰኘ የስምንት ሀገራት ስብስብ ውጪ መደረጓ በተወካዮች ምክር ቤት አባላት ጥያቄ አስነሳ። የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለጥያቄው በሰጡት ምላሽ በአፍሪካ ቀንድና በቀይ ባህር አካባቢ የሚፈጠሩ አደረጃጀቶችና ፎረሞች ኢትዮጵያን ታሳቢ ያደረጉ እንዲሆኑ እርሳቸው በሚመሩት መስሪያ ቤት የተጀመሩ ስራዎች መኖራቸውን አስታውቋል። በሳውዲ አረቢያ አነሳሽነት ከሶስት ዓመታት በፊት የተመሰረተው ይህ የቀይ ባህር ፎረም የተሰኘው ስብስብ ያነጋገረው በትላንትናው ዕለት በተወካዮች ምክር ቤት በተካሄደ የቋሚ ኮሚቴ ስብሰባ ላይ ነው። የፓርላማ የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ስብሰባውን የጠራው የውጭ ጉዳይ ሚኒስቴርን የስድስት ወራት የስራ አፈጻጸም ለመገምገም ነበር። በዚሁ ስብሰባ ላይ የቋሚ ኮሚቴው ሰብሳቢ ዶክተር ዲማ ነጎ ኢትዮጵያ በቀይ ባህር ፎረም ለመካተት ያደረገችውን ጥረት በተመለከተ ማብራሪያ እንዲሰጣቸው ጠይቀዋል። ኢትዮጵያ በቀይ ባህር ፖለቲካ ውስጥ ፍላጎት አላት። ቀረብ ብለን ስለምንገኝ ፍላጎት አለን። በፎረም ውስጥ አራት የኢጋድ አባል ሀገራት አሉ። ለኢትዮጵያ የታዛቢነት ቦታ እንዲኖራት በእነዚህ ሀገራት ድጋፍ ለማግኘት አልቻልንም ወይ የሚል ጥያቄ አቅርበዋል። የቀይ ባህር ፎረም በአባልነት ያቀፋቸው አራት የምስራቅ አፍሪካ በይነ መንግስታት ድርጅት ወይም ኢጋድ አባል ሀገራት ኤርትራ፣ ሱዳን፣ ጅቡቲና ሶማሊያ ናቸው። በአባይ ውሃ አጠቃቀምና በታላቁ የህዳሴ ግድብ ላይ በምታንጸባርቀው የከረረ አቋም ከኢትዮጵያ ጋር ስትወዛገብ የቆየችው ግብፅም የዚህ ፎረም አባል ነች። ቀሪዎቹ የፎረሙ አባላት የመን፣ ሳውዲ አረቢያና ዮርዳኖስ ናቸው። በቀይ ባህርና በኤደን ባህረ ስላጤ የሚዋሰኑ የአረብና የአፍሪካ መንግስታት ምክር ቤት በሚል ስያሜ የተመሰረተው ይህ ስብስብ በተለያዩ ጉዳዮች ላይ የአባል ሀገራቱን ትብብርና ቅንጅት የማሻሻል ዓላማ እንዳለው ይገለጻል። የቀይ ባህር ፎረም ትኩረት የሚያደርግባቸው ጉዳዮች ከፖለቲካ፣ ኢኮኖሚ፣ ባህል፣ አካባቢና ደህንነት ጋር የተያዙ መሆናቸውን በምስረታው ወቅት የወጡ ዘገባዎች ያመለክታሉ። ስብስቡ ከተመሰረተባቸው 12 ዓላማዎች አንዱ በቀጠና የሚከሰቱ ሽብርተኝነት፣ የባህር ላይ ውንብድናና ኮንትሮባንድ መከላከል ነው። በአባል ሀገራት የሚዘዋወሩ ድንበር ተሻጋሪ ወንጀለኞችንና ህገወጥ ስደትንም መከላከልም ከቀይ ባህር ፎረም ዓላማዎች ይጠቀሳል። በስብስቡ በተካተቱ ሀገራት ንግድና ኢንቨስትመንትን ማስተዋወቅ ሌላኛው ዓላማ የሆነው የቀይ ባህር ፎረም በቀጠናዊ ሸቀጦች፣ አገልግሎቶችና የገንዘብ እንቅስቃሴን እንዲሁም የባህር ላይ ንግድን ለማሻሻል ትልም አለው። የቀይ ባህር ፎረም በግልጽ ከሚጠቀሱት ዓላማዎች ባለፈ የዓለም ጂኦፖለቲካ ፉክክር ነጸብራቅ ነው። ጂኦፖለቲካዊ ቀዝቃዛው ጦርነት ተመልሶ የመምጣት አይነት አዝማሚያዎችና ሁኔታዎች ይታዩበታል። በዚህም ከሌሎች ሀገራት መጥተው ቀይ ባህር ላይ ተጽዕኖ ለመፍጠር ሙከራ እያደረጉ ነው። ነገሩ ዝም ብሎ ውሃውን በዘላቂነት ለዓለም ሀብት በጋራ ለመጠቀም ሳይሆን የአፍሪካም የመካከለኛው ምስራቅም የዓለምም ጂኦፖለቲካዊ ፉክክር ውጤት ነው። የቀይ ባህር ቁልፍ ቦታ ነው። ፎረሙ ሆን ብሎ ከአካባቢው ትንሽ ኪሎ ሜትሮች ርቀት የምትገኘው ኢትዮጵያን ያገለለ ነው ተብሏል። በመጨረሻው ርዕሳችን እድሜ ያጭበረበሩ አትሌቶች ላይ እርምጃ ተወሰደ። ከጥር 23 እስከ 28 ቀን 2015 ዓ.ም በአሰላ አረንጓዴው ስቴዲየም እየተካሄደ በሚገኘው ከ20 ዓመት በታች የኢትዮጵያ አትሌቲክስ ሻምፒዮና ላይ ከእድሜ ተገቢነት ጋር በተያያዘ ከእድሜ በላይ ሆኖ የተገኙ አትሌቶችን በሰነድና በአካላዊ ምርመራ ከውድድር ውጪ ማድረጉን ፌዴሬሽኑ ገልጿል። እርምጃ የተወሰደባቸው ከ80 በላይ አትሌቶችም ስማቸው ይፋ ተደርጓል። ተግባሩን በፈጸሙ ቡድኖች፣ አሰልጣኞች ላይም እርምጃ እንዲወሰድ ለየክልላቸው፣ ከተማ አስተዳደራቸው፣ ክለባቸውና ተቋሞቻቸው ፌዴሬሽኑ ማስጠንቀቂያ ያዘለ ደብዳቤ እንደሚልክና ማጣራት ውስጥ ከውድድሩ ማብቂያ ድረስ የሚቀጥል እንደሆነ ተገልጿል። ከዚህ ሲያልፍም ከሳምንትም ሆነ ከወር በኋላም ቢሆን ተጨማሪ መረጃ ከተገኘ አትሌቱ የተሸለመው ሜዳሊያም ሆነ የገንዘብ ሽልማት ተመላሽ እንደሚደረግ የኢትዮጵያ አትሌቲክስ ፌዴሬሽን በጥብቅ አሳስቧል። በእድሜ ማጭበርበር የእድሜ ዶፒንግ ነው ያለው ፌዴሬሽኑ ድርጊቱን በሚፈጽመው አትሌቶች ላይ የሚወሰደው እርምጃ እንደሚቀጥል አስታውቋል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።